ሲከፋኝ እራሴን የምጠይቀው ጥያቄ አለ። የመኖር ዋጋው ስንት ነው? ደስተኛ ለመሆንስ ምን ያስፈልጋል? ራስንስ በምን ቢደብቁት ነው ከራስ የሚሸሸው? እኔ አላውቅ። አንዳንዴ የመኖር ትርጉሙ ይጠፋብኛል። የሚይዘውን የምጨብጠውን አጣለሁ። በጣም የሚገርመኝ ምክንያቱን በማላቀው ነገር እንኳን ውስጤን ይከፋዋል። በብቸኝነት ዓለም ወና ከተማ ውስጥ ያለሁ ይመስለኛል። በቃ ያለማንም እየኖርኩ እንዳለሁ ይሰማኛል። የዚህን ያህል ሲከፋኝ በጣም እፈራለሁ። ከፊቴ ብዙ የማጣው ነገር ያለ ይመስለኛል። ስለ ማጣት ሳስብ ምንስ ኖሮኝ ነው ማጣትን የምፈራው ብዬ ራሴን ጠይቀውና መልሳት። ከወደዳችሁት ላይክ እና ሼር ያድርጉ። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። እናመሰግናለን። ከፍቶኛል። አዎ በጣም ከፍቶኛል። ከወደዳችሁት ላይክ እና ሼር ያድርጉ። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። እናመሰግናለን።